አሁን የደረሰን ሰበር መረጃ በአዲስ አበባ የመሬት መንቀጥቀጥ ወይም የመሬት ንዝረት ተከስቷል ዛሬ መስከረም 26 ቀን 2017 ዓ.ም ምሽት 2 ሰዓት ከ10 አካባቢ በአዲስ አበባ በተለያዩ አካባቢዎች ከፍተኛ የመሬት ንዝረት ደርሷል በአዲስ አበባ ከተማ በተለይም በየካ አባዶ አያት አራብሳ ጀሞ ጉለሌ ኮንደምኔም ና አፓርትመንት ነዋሪዎች በመሬት ንዝረት አደጋው ተረብሸው ከቤታቸው ውጭ መሆናቸውን ለሚዲያ አጋርተዋል በሬክተር ስኬል አራት ነጥብ እንደተመዘገበ የተነገረው የመሬት መንቀጥቀጥ የተሰማቸው አካባቢዎች አዲስ አበባ አማራ ክልል ስሜን ሸዋ ዞን ደቡብ ወሎ ደሴና ኮምቦልቻ አፋር ክልል ፋንታሌ ኦሮሞ ምስራቅ ሸዋ ናቸው ተብሏል በአዲስ አበባ ዩኒቨርሲቲ የጂኦግራፊ ፊዚክስ እና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሊዊን አሁን እንደተናገሩት አዲስ አበባ ውስጥ ልዩ ልዩ ቦታዎች የመሬት መንቀጥቀጡ ተሰምቷል እንዲህ አዲስ አበባ የተከሰተ አይደለም በመሬት ውስጥ ተጉዞ መጥቶ እዚህ ያሉ ህንፃዎችን አንቀጥቅጧል በሬክተር ስኬል አራት ነጥብ ዘጠኝ ነው ያገኘ ነው ይህም ከፈንታሌ የሚባል ተራራ አለ ወደ መተሐር አካባቢ ነው የተከሰተው እስካሁን ያለው መረጃ ይህንን ብቻ ነው ሰውም ይረጋጋ እዚህ አዲስ አበባ የተከሰተው የመሬት መንቀጥቀጥ ሳይሆን ከሩቅ የተከሰተ የመሬት መንቀጥቀጥ ሞገዱ በመሬት ውስጥ ተጉዞ መጥቶ በተለይ እዚህ ስሜንና የስሜን ምስራቅ ያሉ የአዲስ አበባ የተለያዩ ቦታዎች ተከስተዋል ተረጋጉ ብለዋል በተያያዘ ዜና በያዝነው መስከረሞር በአፋር ክልል በሬክተር ስኬል 45 የተመዘገበ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦግራፊ ፊዚክስ ስፔስ ሳይንስ እና አስትሮኖሚ ተቋም የመሬት መንቀጥቀጥ ተመራማሪ እና መምህር ፕሮፌሰር አተላይ አየለ ገልጸዋል ባለፉት 20 ቀናት ውስጥ ከተከሰተው የመሬት መንቀጥቀጥ ውስጥ ከፍተኛ መጠን ያለው የመሬት መንቀጥቀጥ በሬክተር ስኬል 4.5 ወይም እረደ መሬት የተመዘገበው ባለፈው ሐሙስ እኩል ለሌሊት 6 ሰዓት ከ36 ላይ መሆኑንም አንስተዋል የመሬት መንቀጥቀጡን እስከ አዲስ አበባ ከተማ ድረስ ንዝረቱ መሰማቱን ተናግረዋል የመሬት መንቀጥቀጡ የተከሰተበት ቦታ በአፋር ክልል ፍንታሌ ዶፈን እሳተ በተራራው በተራራውና በቆላማው መጋጣሚያ አካባቢ ሲሆን ይህም የሚጠበቅ ነው ብለዋል ጉዳት ስለማድረሱ ግን መረጃው የለንም ነው ያሉት ይሁንና በአዲስ አበባ ከተማ ለአንድ ደቂቃ ያልሞላ የመሬት ንዝረት መከሰቱ ክስተቱን አስደንጋጭ አድርጎታል ለጥንቃቄ ያክል ከቤት ውጭ ከሆነ ከዛፎች ከህንፃዎች ከኤሌክትሪክ ምሶሶች እና ሌሎች ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች መራቅ እና ገላጣ ሜዳ አካባቢ መቆየት ተገቢ ነው በቤት ውስጥ ከሆንን በበር መቃኖች በኮሪነሮች እና በኮሪደር ተጠግቶ ማሳለፍ ከእሳት ምድጃዎች ከተሰቀሉ ፍሬሞች እና የግርግዳ ጌጦች ከመጽሐፍ መደርደሪያዎች እንዲሁም ከመስኮት አካባቢ መራቅ የጋዝ ምድጃዎችን በተቻለ ፍጥነት ማጥፋት ካልሆነም ከአካባቢው መራቅ እንዳለብን ተገልጿል በተጨማሪም በትልልቅ ህንፃዎች ውስጥ ከሆኑ ከህንፃዎቹ ለመውጣት አለመሞከር አንሳንሰር ወይም ሊፍት በፍጹም አለመጠቀም ከደረጃዎች አካባቢ መራቅ መኪና እያሽከረከሩ ከሆነም የኤሌክትሪክ መተላለፊያ ምሰሶዎች ዛፍና ሽቦዎች አካባቢ አለመቆም የኤሌክትሪክ መስመር ምሰሶዎች እና ሽቦዎች ተሽከርካሪው ላይ ከወደቁ ከመኪናው ለመውጣት አለመሞከር በተቻለ ፍጥነት ገላጣ ወደሆነ አካባቢ መኪናን ማቆም ተገቢ እንደሆነ ይህንን ማስጠንቀቂያ ተገልጿል ይህንን ተከትሎም የአዲስ አበባ ከተማ ከንቲባ አዳነች አበቤ በማህበራዊ ትስስር ገጻቸው በአስተላለፉት መልእክት የከተማ ነዋሪዎች ሳይደናገጡ በባለሙያ የተገለጹ መደረግ የሚገባቸው ጥንቃቄዎችን እንዲያደርጉ አሳስበዋል መደረግ ከሚገባቸው ጥንቃቄዎች መካከል ምድር ላይ ያሉ ሰዎች ከቤት ወጥተው የኤሌክትሪክ ምሶሶ የሌለበት አካባቢ ክፍት ቦታ ላይ መቆም ፎቅ ላይ ሆነው በቤት ውስጥ ያሉ ከሆነ የቤቱን ቋሚ መጠጋት ጠረጴዛ ስር መግባት አንሳር ወይም ሊፍት በፍጹም አለመጠቀም እሳት ሊያስነሱና ሊያባብሱ የሚችሉ ማናቸውም ነገር ማጠፋፋት ይኖሩበታል ብለው ከንቲባዋ መልእክታቸውን አስተላልፈዋል